ሰላም ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ በያላችሁበት ሰላሙን ሁሉ ተመኘው። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ለየት ባለ መልኩ አልጫ ስጋ በድንችና በካሮት እንሰራለን። እኔ ለመጀመሪያ ጊዜ በዚህ መልኩ ሰርቹ በጣም ነው የወደድኩት። እናንተም እንደምትወዱት ተስፋ አደርጋለሁኝ። ሙሉ ቪዲዮውን እስከመጨረሻው እንድትከታተሉኝ እየጋበዝኩኝ በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ እንዲሁም ላይክ በማድረግ ቤተሰብ እንድትሆኑኝ ስል ከወዲሁ በአክብሮት ጋብዛለሁ። ወደ ስራው አለፍኩኝ። ለዛሬ የምጠቀመው ላምብ ሚት ነው። የበግ ስጋ ማንኛውም የበሬም ሊሆን ይችላል። በደንብ አድርጌ በሙቀዋ ደጋግሜ አጥቤዋለሁኝ። ከዛ በዚህ መልኩ እኔ ጎረድ አድርጌ ነው የምሰራው። ከድንቹና ከካሮቱ ጎልቶ እንዲታይ ስለምፈልግ ነው በዚህ መልኩ የቆረጥኩት እንጂ ደቀቅ አድርጎ መክተፍ ይቻላል። የፈላ ውሃ ጨምሬበት ለአንድ 2 ደቂቃ እንደዚህ ትቸዋለሁኝ። እንዲሁም ጨው ጨምሬበት ይሄ የማይፈለገውን ጥቁሩን ነገር ደፍቸዋለሁኝ መጀመሪያ። ከዛ አሁን ጥርግርግ አረግና ንጹህ ውሃ እጨምርበታለሁ። ከዛ ጨው እጨምርና ይሄንን በደንብ አድርጌ አበስለዋለሁ። ውሃ በደንብ ስለሚያስፈልገው ቀስ እያለ ስለሚበስል ድጋሚ እንዳንጨምር ብዬ በደንብ ሞላ አድርጌ ነው የጨመርኩት። አሁን ልክ እንደዚህ እየበሰለ ሲመጣ ፍሬሽ የስጋ መጥበሻ ቅጠል ሮዝመሪ ቅጠል እጨምርበትና ይሄንን ለተወሰነ ደቂቃ አበስለዋለሁ አብሬ። ተመልካቾቼ ያው እንግዲህ ስጋው ቆንጆ ሆኖ ደርሷል። ሮዝመሪውም ውስጡ ብትን ብሏል። እንዲበስል ነው በደንብ የፈለኩት ጣዕሙን ቆንጆ አድርጎ እንዲወስድልኝ። ስጋውም እንደምፈልገው ስለደረሰ አሁን ወደ ቁሌቱ ደግሞ እንገባለን። ስጋው ስለደረሰ አሁን ደግሞ ወደ ቁሌቱ ነው የምንሄደው። ለቁሌቱ ዘይት አድርጌያለሁኝ። እንዲሁም ደግሞ በዛ ያለ ሽንኩርት 4-5 ፍሬ የሚሆን ሽንኩርት አነስ ያለ በዚህ መልኩ ደቀቅ አድርጌ ከትፌ ጨው ጨምሬ ይሄንን ሶፍት እስከሚሆን ድረስ አበስለዋለሁ። ተመልካቾቼ ሽንኩርቱ ያው እንደምፈልገው ቆንጆ ሆኖ ደርሶልኛል። አሁን ደግሞ እርድ እጨምራለሁ። የምፈልገውን እርድ በዚህ መልኩ እርድ በቂው ነው። ይሄንን እያቁላላው ነው በደንብ አድርጌ። እዚህ ጋር ደግሞ ስጋውም እየደረሰልኝ ነው። ከመረቁ በመውሰድ ወደ ስጎ ላይ እየጨመርኩኝ አበስለዋለሁኝ። ዛሬ የመረቁን ውሃ ነው የምጠቀመው። ከዛ ሽንኩርቱ ሶፍት እስከሚሆን የተወሰነ ይቀረዋል፣ አበስለዋለሁ። የተፈጨ 2 ቲማቲም እጨምራለሁ። ቲማቲም ኦፕሽናል ነው፣ ግዴታ አይደለም። ያው ግን ስለሚያጣፍጥልኝ በብዛት እኔ እጠቀማለሁ ቲማቲም። ነጭ ሽንኩርት በዛ ያለ ነጭ ሽንኩርት ወደ 2 የሾርባ ማንኪያ የሚሆን ነጭ ሽንኩርት ጨምሬያለሁኝ። አልጫ ላይ ብዙ ጊዜ እንደምናገረው ብዙ ቅመም ስለማልጠቀም ነጭ ሽንኩርትና ዝንጅብል በዛ አድርጌ ነው የምጠቀመው። ግን እናንተ የምትወዱት አይነት ቅመም ካለ ጨምራችሁ መስራት ይቻላል።
አሁን ስጎ እንደምፈልገው ደርሷል። ይሄው እዚህ ጋር የቀቀልነውም ስጋ በዚህ መልኩ ውሃውን መጦ ወርዶ ታች ደርሷል። ትንሽዬ ውሃ እቀንሳለሁ ከላዩ ላይ። መረቁን ምናልባት ቢበዛ እንኳን ድስቱን ማለቃለቅበት ነው የቀነስኩት። ከዛ ቀደም ያቁላላውትን ቁሌት ወደ ቅቅሉ ስጋ ገለብጠዋለሁ በዚህ መልኩ። እንግዲህ ይሄ ነው የኔ ፌቨራይት ፓርት። ለመጀመሪያ ጊዜ ሞክሬው እንዳጋጣሚ በጣም ነው የወደድነው። ከዚህ በኋላ እኔ ስጋ አቁላልቼ ስጋ ጨምሬ ውሃ ከልሼ አልሰራም ብያለሁኝ። ምክንያቱም በጣም ነው የሚጣፍጠው፣ ሞክሩት ነው የምለው። ከዛ ከቀነስኩት መረቅ ላይ ለቅለቅ በማድረግ ድስቱን እጨምርበታለሁ። ይሄንን እንግዲህ ቀስ ብሎ እንዲንተከተክ እንዲበስል ዝቅተኛ እሳት መጠን ላይ አድርጌ እተወዋለሁ። ተመልካቾቼ ያው እንግዲህ እንደዚህ ቀስ እያለ እየበሰለ ነው። እንዳያችሁት የሮዝመሪ ቅጠሉም ከላይ በዚህ መልኩ እየተንተከተከ ሲወጣ ስፍፍ ብሏል። አንድ በአንዱን በሹካ ማንሳት ይቻላል፣ እንዲሁም ደግሞ በትንሽዬዋ ሞንፊት ማንሳት ይቻላል። እሱ ብዙም አይከብድም። ስጋው በደንብ ነው የበሰለው። እዚህ ጋር ያዘጋጀሁት 2 ካሮት ከፍ አድርጌ የቆረጥኩት ካሮት አለ። እሱን እጨምራለሁኝ። ካሮቱ ትንሽ ሶፍት እስከሚሆን ድረስ ደግሞ እናበስለዋለሁ። ካሮታችንም ሀፍ ኩክ ሆኗል። ያው እንዳያችሁት ነው፣ ሀፍ ኩክ ሆኗል። አሁን ደግሞ ድንቹን እጨምራለሁ። ያው ድንች ከጨመርን በኋላ ብዙም ጊዜ አይወስድም። ብቻ እሳቱን ቀንሼ ቀስ ብሎ እንዲበስል አድርጋለሁ። ተመልካቾቼ ያው ድንቹም ቆንጆ ሆኖ ደርሶልኛል። እንግዲህ ቀስ ብዬ ነው ያበሰልኩት። ቀስ ብዬ ሳበስል አድቫንቴጁ ምንድነው? ውሃ እንዳይጨመር መረቅ እንዳያልቅ ነው የሚረዳን። እዚህ ጋር ፍሬሽ ቃሪያ እጨምራለሁ። ከዛ እሳቱን አጠፋለሁ። አሁን ይሄ ቆንጆ ሆኖ ደርሶልኛል። ትንሽ እየተቀመጠ ሲሄድ እንትን እያለ እየለደለደ ነው የሚሄደው ድንች። አሁን ደግሞ አቅርቤ ምን እንደሚመስል አሳያችኋለሁ። ይኸው እንደዚህ የሚያምር ከለሩን እንደጠበቀ ነው። እንግዲህ ተመልካቾቼ የዛሬ የድንች በስጋ በካሮት አልጫ አሰራር በቤቴ ይሄንን ይመስላል። ሞክሩት፣ እንደምትወዱት ምንም አልጠራጠርም። በሚመቻችሁ እናንተን በሚመቻችሁ መንገድ አድርጋችሁ በዚህ መልኩ ብትሞክሩት ትወዱታላችሁ። በጣም ነው የሚጣፍጠው። እኛ ወደነው ደግመን ደጋግመን የተመገብነው የምግብ አይነት ነው። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። እስከዚህ ሳደርስ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም እንድትሆኑ መልካም ምኞቴ ነው። በያላችሁበት መልካም ቀን። ባይ ባይ።